አምላክ በሚሆን በአቦል በመንፈስ ቅዱስ ስም የመስጉኑ የቅዱስ የታላቁ ሰማዓት በሰማይና በምድር መካከል ያለው የክብር ኮከብ መርሙዳ በሚባል በሚያዝያ ወር 23 ቀን ጋድሎን የፈጸመው ድል አድራጊው የኢየሱስ ክርስቶስ ምስክር ያያሉ የጊዮርጊስ ገድሉንና ምስክርነቱ ይህ ነው። የእግዚአብሔር ቸርነቱ ይደረግልን። አሜን። ገድለ ጊዮርጊስ ምዕራፍ 3 ዓለም የነበረ ሁሉን አሳልፎ የሚኖር የሚሰውር ፍጥረት ላጤ ሌለው ቀዳማዊ እግዚአብሔር ዛሬ በዚህ ቀን በቅዱስ ጊዮርጊስ በበዓሉ ቀን ይሰብስባል። ቅዱስ ጊዮርጊስ በብርሃን አክሊል ያሸበረቀ ነው። ጌታውን ፈጣሪውን እግዚአብሔርን ለማገልገል ሕይወቱን አሳልፎ የሰጠ ነው። እርሱ ምልጃውን የሚያዘወትር አማላጅነቱን በእግዚአብሔር ዘንድ የተወደደ ነውና የዚህን ዓለም ሹመት የሚያልፈውንም ክብሩን የሚጠፋውንም ሽልማቱን አልወደደም። ሕፃንነትም አላቸነፈችውም፣ ነገር ግን በማስተዋል ጸና። የመንፈስ ቅዱስ ዕውቀትም በልቡናው ሞላ። ለሰማዕት የተሰጠውን ተስፋ ሥላሴ ለሰማዕታት ያቀዳጇቸውን አክሊል የተዘጋጀላቸውንም ልዩ ልዩ ክብር አወቀ። ይህንንም በተረዳ ጊዜ የአምላክ ፍቅር በልቡናው ነደደች። መንግሥተ ሰማያትን ናፈቀችው። ከስም ሁሉ የሚበልጠውን ስም ወደደ። የክብር መንግሥትንም ወረሰ። ወንድሞቹ ዛሬ በዚህ የሰርግ በዓሉ ኑ ደስ ይበለን፣ ለእግዚአብሔር ምስጋና እናቅርብ፣ እንደ ነቢዩ እንደ ዳዊት አንተ የመረጥከው በረድኤትም የተቀበልከው ብዙ ነው እንበል። ደግሞም አንተ የሠራኸው የቀጣኸው ሕግህንም ያስተማርከው ብፁዕ ነው እንበል። የነቢዩ የዳዊት ትንቢት በዚህ በቅዱሱ ላይ በእውነት ተፈጸመ። የከበረ ስሙን እንዲያስተምር ይህን ኃያል ቅዱስ ጊዮርጊስን ለወደደውና ለመረጠው ለእግዚአብሔር ክብር ምስጋና ይሁን፣ አሜን። በዚያም ወራት በሀገሩ ሁሉ ላይ ሥልጣን ያለው ስሙ ዱዲያኖስ የተባለ የፋርስ ንጉሥ ነበር። እጅግ ብርቱ ሆነ። በአራቱ ነገሥታትም ላይ ሥልጣን ነበረው። የምድር ነገሥታት ሁሉ ለእርሱ ተገዝተው ነበር፣ ከሥልጣኑ በታች ነበሩ። ግን ፈጣሪውን የካደ ነበር። እንደ ናቡከደነጾር ልቡ የደነደነ ነበር። በዘመኑም የመናፍቃን የክህደት ነፋስ ይነፍስ ነበር። ስደትን አበረታ። ክርስቲያኖችንና አብያተ ክርስቲያንንም ይቃወም ጀመር። እንዲህ ብሎ ለዓለም ሁሉ መልእክትን ጻፈ። እኔ ዱዲያኖስ ነኝ። ዱዲያኖስ ንጉሥ ከሥልጣኑ በታች ላሉት ነገሥታት ይጽፋል። ሰላም ለእናንተ ይሁን። የክርስቲያን ወገኖችን ነገር ከእነሱ የተነሣ አገሪቱ በመላ እስክትታወቅ ድረስ ማርያም የምትባል ሴት ወለደችው። ስሙ ኢየሱስ በሚባል በአንድ ሰው ምክንያት ሊያደርጉት ያሰቡትን ሁከት ሰምታችኋል። አይሁድ የሰቀሉትን ክርስቶስን ብቻ ነው እንጂ አጵሎንን፣ ቀለዲንን፣ አርቴሚስን፣ ዲያስን፣ ኤራቅሊስን፣ ዚዮስን፣ ኤዝቡልና አርናኮን፣ ስቅማንድሮስን የቀሩትንም አማልክት አያመልኳቸውም።
አሁንም መኳንንት መሳፍንት የከተማ ሹማምንት ወታደሮችም ሊቃውንትም ልጠይቃችሁ የምወደው ምን እንደሆነ ታውቁ ዘንድ ሁላችሁም ከነሰራዊቶቻችሁ ወደ እኔ ኑ። በስራያቸው መንግስታችንን ሳያጠፉ አንድ ልብ ሆነን የምናደርገውን እንምከር። ስለዚህ ነገር ጻፍኩላችሁ፣ ለመንግስታችሁም ሰላምና ጸጥታ ይሁን ብሎ ለየሀገሩ ለየመንደሩ የክህደት ደብዳቤ ጻፈ። ያን ጊዜም በአምስት ዓመት ፍጻሜ አላውያን ሰብአ ነገሥት ቁጥር ስፍር ከሌለው ከሰራዊት ብዛት የተነሳ ምድር እስክትሸበር ድረስ ብዙ ሕዝብ ከነርሱ ጋር ነበር። ቦታውም ጠቧቸው ነበር። በመጡም ጊዜ ለዚያ ክፉ ባለጋራ ሰገዱለት። ነገሥታቱ ሁሉ ለእርሱ እጅ መንሻ አቀረቡለት። ይህንም አይቶ ታቤ ልቡንም አደነደነ። እጅግም ከፍ ከፍ አለ፣ እንደ አንበሳ ይደነፋ ጀመረ። ሰባ ቀን ሙሉ በየዕለቱ ከነርሱ ጋር ምሳ አደረገ። ለማንም ፍርድ አደርግም ነበር። እነዚህም የግብዣዎቹ ቀኖች ከተፈጸሙ በኋላ ያ ሰነፍ ከሃዲ ቡዲያኖስ በአደባባይ ለፍርድ ተገኘ። ነገሥታቱም ከእርሱ ጋር ተቀምጠው ነበር፣ መሳፍንትም በዙሪያው ቆመው ነበር። ያን ጊዜም ሰባ ጣዖታትን አቆመ፣ አማልክትም ብሎ ሰየማቸው፣ ሰገደላቸው። ተከታዮቹንም እንዲሰግዱላቸው፣ መሥዋዕት እንዲያሳርጉላቸው፣ እርድም እንዲያርዱላቸው ግድ አላቸው። ከዚያም በኋላ ክርስቲያን ነኝ ብሎ በአፉ የሚያምነውን ሰው ሁሉ በዚያ ቅጣት ይቀጡት ዘንድ የሚያስጨንቁ መሳሪያዎችን፣ የተሳሉ መቁረጫዎችን፣ ልዩ ልዩ የሆኑ የስቃይ መሳሪያዎችን አዘጋጅቶ ሊያሳች ከይሲ የስቃዮችን መሳሪያዎችን ሁሉ ወደ ፍርድ አደባባይ አቅርበው እንዲያስቀምጡ አዘዘ። በዚያም በስቃዩ መሳሪያ መካከል የብረት አልጋዎች፣ የብረት ምጣዶችም፣ መንኮራኩሮችም፣ አጥንት ለመስበር የሚችል ከብረት የተሰራ የእጅ መቁረጫ፣ ምላስ ለመቁረጥ የሚችል ቢላዋ፣ አጥንት ከጅማት የሚለያይ መውጊያ፣ አእምሮ የሚነሳ መሳቢያ፣ ችንካሮች፣ መርገጫ፣ ቀስት፣ ጥርስ የሚያወልቁበት ሙጠት፣ አጥንት የሚቀጠቅጡበት የተሳሉ መጋዞች፣ አፋቸው እንደ መጋዝ ጥርስ ያለው የብረት ድስት፣ ረጃጅሞች የብረት በትሮች፣ ጥርስ ያለው የብረት ጎመድ መሳሪያዎች እያንዳንዱ ነበር። መስልቲ ከይሲ አማልክቶችን የሚሰድብ ልቡ የሚያመነታ የማይሰግድላቸውም ቢኖር በሕይወታቸው ሳሉ ቆዳቸውን እንዲገፏቸው በፊቴ የተሰለፉ ብዙ የስቃይ መሳሪያዎችንም በስጋቸው እንዲያሰራጩ ብዬ አዝዣለሁ። የልጆቻቸውንም ደም አፈሳለሁ፣ ራሳቸውንም እቆርጣለሁ፣ በመስታወት አይነት መሳሪያ ጭንቅላታቸውንም እበታትነዋለሁ፣ ጭናቸውንም በመጋዝ እቆርጣለሁ፣ እንደ ምርኮ እበታትናቸዋለሁ፣ ሆድቃቸውን አፈሰዋለሁ፣ በመጋዝ ስራቸውንም እበጥሰዋለሁ፣ አይኖቻቸውን አውጥቼ በእጃቸው አስታቅፋቸዋለሁ። ኢየሱስ ከእጄ ያድናቸው እንደሆነ እስካይ ድረስም ስጋቸውን ለሰማይ አዕዋፍ ለምድር አራዊት እንዲጣል አደርጋለሁ ብሎ በመሐላ ትእዛዝ ሰጠ። የስቃዩ መሳሪያ ግን ለሚያየው የሚያስደነግጥ የሚያስፈራ ነበር። መከራውን ሊቀበሉ የሚወዱ ቢኖሩ ከስቃዩ መሳሪያ የተነሳ ወደ ኋላ ይሸሹ ነበር። እግዚአብሔርን የሚወዱ ብዙዎች ሰዎች ይህን በሰሙ ጊዜ በቤተ ክርስቲያን ላይ ከተነሳው ከዚህ አውሎ ነፋስ ግርማ የተነሳ እንደ ሰም ቀለጡ። ነገሥታቱም እርስ በርሳቸው እየተገባበዙ ጣዖታቸውን እያመለኩ ሰባት ዓመት ቆዩ። የስቃዩንም መሳሪያ ከመፍራት የተነሳ እኔ የክርስቶስ ወገን ነኝ ሊል የደፈረ ማንም የለም። በሁሉ ጽኑ ሐዘን ልቅሶ ሆነ። ፈጽሞ በአፉ የእግዚአብሔርን ስም የሚጠራ አልተገኘም። ይህ ብሩህ ኮከብ ተርቢኖስ የተባለው ጊዮርጊስ ስለ ዓለም ሥርዓት ለመምከር ንጉሡ ዱዲያኖስ በፋርስ አገር ብዙ ነገሥታት ማሰባሰቡን ሰምቻለሁና
አሁንም ብዙ ገንዘብ የከበሩ ጅመንሻዎችን ይዤልህድና ልስጣቸው የአባቶቼንም ሹመት ለምናቸው ብሎም ይህ ምክር በልቡናው አሳደረ። ከዚህም በኋላ ወዲያው ተነስቶ ብዙ ገንዘብ የከበሩ ልብሶችንም ይዞ ገንዘቡንም ሁሉ አገልጋዮቹንም ጨምሮ ከነገሥታቱ ጋር ሊገናኝ በመርከብ ሄደ። ቅዱስ ጊዮርጊስም ወደ ንጉሡ ከተማ በደረሰ ጊዜ ነገሥታቱ ጌታችን ኢየሱስ ክርስቶስን ሲነቅፉ ሰማ። ጣዖታትን ሲያመልኩ በፍጹም ትጋትም ዕጣን ሲያሳርጉላቸው ክርስቲያኖችንም ሲያሳድዷቸው አየ። ቅዱስ ጊዮርጊስ ከዚህ ጊዜ በቀር እንደዚህ ያለ ነገር አላየም ነበርና ብዙ ጊዜ በልቡ ተደነቀ። ይህንንም በተረዳ ጊዜ በልቡ አሰበ፣ አባቴና እናቴ የተጠቀሙት ምንድን ነው? በኃላፊው ዓለም ሹመት ጥቅም አላገኙም። የኖሩበትም ተድላ ደስታ ጠፍቶ የለምን? ወደ ፈጣሪያቸው ባዶ እጃቸውን ተመልሰው የለምን? ከሰውም ማንም ማን የበደለ ቢኖር ሥላሴ እርሱን ይቆጣጠራቸዋል ብሎ ሰማይና ምድርን በፈጠረ በእግዚአብሔር ዘንድ መንግሥተ ሰማያትንና ከፍተኛ ዕድል የሚያገኝበትን አሰበ። ኃያሉ ቅዱስ ጊዮርጊስ እኔ የዚህን ዓለም ክብር ፈጥኖ የሚያልፈውን ተድላ ደስታውንም ትቼ መንግሥተ ሰማያትን ገንዘብ አደርጋለሁ። ለንጉሡ ልሰጠውም ያሰብኩትን ገንዘብ ለድሆችና ለጦም አዳሪዎች እሰጣችኋለሁ። በእኔ ፍጹም ሊሆን የሚወድ ገንዘቡን ሽጦ ለውጦ ለድሆች ሰጥቶ ይምጣ ይከተለኝ ያለውን የጌታን የፈጣሪን የኢየሱስ ክርስቶስን ቃል እፈጽማለሁ አለ። ዳግመኛም አውጥቶ አውርዶ ወገኔን ከሰማይና ከምድር ፈጣሪ ክርስቶስን የሚያመልኩበትን አገር ትቼ ለምን መጣሁ? እግዚአብሔርን ትተን ሰይጣንን ወደሚያመልኩ ወደ እነዚህስ አላውያን ለምን መጣሁ? መንግሥታቸው ከነርሱ ጋር ፈጥኖ ከምታልፍባቸው ከነዚህ እርኩሳን አላውያን መሾምንስ ለምን እፈልጋለሁ? አሁንም እግዚአብሔር ይቀበለኝ ዘንድ የማደርገውን እኔ ያውቃለሁ። እንግዲህ እኔ ኃላፊውንም የዚህንም ዓለም መንግሥት አልሻም። ለዘላለም የምትኖር ፈጣሪ ኢየሱስ ክርስቶስ የሚያወርሰኝን መንግሥተ ሰማያትን እሻለሁ እንጂ ከእንግዲህ ወዲህ በዚህ ዓለም እስካለሁ ድረስ ወደ ሀገሬ ወደ እናቴም አልመለስም፣ ስለ ክርስቶስ ከእሷ ተለይቻለሁና። ለዘላለም የምትኖረውን ጌታዬ ኢየሱስ ክርስቶስ የሚሰጠኝን ሕይወት ተስፋ አደርጋለሁ እንጂ ስለ ቅዱስ ስሙም እሞት ዘንድ እርሱ በቸርነቱ ያጸናኛል። ስለ አጽሜም ወደ አገሬ ወስደው ከቀደሙት አባቶች መቃብር እንዲቀብሩኝ እርሱ ያስባል አለ። ያን ጊዜም መንፈስ ቅዱስ በጊዮርጊስ ላይ አደረበት። በልቡም እነዚህን ነገሮች አሰላስሎ ከፈጸመ በኋላ አገልጋዮቹ ወዳሉበት መርከብ ተመልሶ በልቡ ያለውን ሁሉ ነገራቸው። እነርሱም ጌታችን ሆይ ነገሩ እንዲህ ከሆነ ለምን እንደመጣን ለምን እንደተመለስን ማንም ማን እንዲያውቅብን ሳናደር ከነ መርከባችን እንመለስ ብለው ማለዱት። ቅዱስ ጊዮርጊስም ምንጊዜም ይህ በእኔ ዘንድ አይደረግም፣ ከእንግዲህ ወዲህ ወደ አገሬ አልመለስም፣ ተመልሼም የእናቴም ፊት አላይም። ፍጥረቱን ሁሉ ለፈጠረ ለሰማይ ለምድር ንጉሥ ለጌታችን ለኢየሱስ ክርስቶስ በማደርገው ሐሰት በሌለበት ምስክርነት በዚች ቦታ እሞታለሁ እንጂ አሁንም ከእኔ አርነት የወጣችሁበትን ደብዳቤ ተቀበሉ። ነገር ግን እናትና እህቶቼ ተለይቼ መቅረቴን አውቀው በሐዘን እንዳይሞቱ እናንተ እኔ በሕይወት ሳለሁ ወደ አገሬ እንዳትመለሱ በእውነት ሁሉም በፈጠረ በእግዚአብሔር ማሉልኝ። ግን ከእናንተ እያንዳንዱ ነፃ ናችሁ። 3 ወቄት ወርቅ 10 10 ልብስም ውሰዱ። ከእኔ አገር በቀር ወደ ወደዳችሁት ወደ መረጣችሁበትም ቦታ ሁሉ ሂዱ። እናንተ በሕይወት ሆናችሁ እኔ መሞቴን የሰማችሁ እንደሆነ ስለ እግዚአብሔር ብላችሁ የወዳጅነት ሥራ ስሩልኝ። ሥጋዬን ገንዛችሁ ወደ አገሬ ወስዳችሁ ቅበሩ አላቸው። ቅዱስ ጊዮርጊስ ሎሌዎቹንም ከእርሱ በሰሙ ጊዜ ረገም ላለ ጊዜ ጽኑ ልቅሶን አለቀሱ።
ያን ጊዜውንም ባሮቹ ሁሉ ነፃ አወጣቸው። ከነርሱም እያንዳንዱ ተሰነባበቱ። ወደ ወደዱትም እንዲሄዱ አሰናበታቸው። ግን መልካሙን ተጋድሎውን እስከፈጸመ ድረስ ወደ ልዳ አልተመለሱም። ሦስቱ አገልጋዮቹ ግን እርሱን እየተከተሉ የተጋድሎውን ሲያዩ ከቅዱስ ጊዮርጊስ ጋር በፋርስ ኖሩ። ከዚህም በኋላ ቅዱስ ጊዮርጊስ ለንጉሥ ሊሰጥ ወደ አመጣው ገንዘብ ሁሉ ተመለሰ። በሙሉ አንስቶ ለድሆች ለጦም አዳሪዎች ነሰነሰው። ለነገሥታቱ ያመጣውን እጅ መንሻ መጸወተው። ምንም ሳያስቀር እስከለበሰው ልብስ ድረስ ለተራቆቱት ሰዎች ሰጣቸው። ከዚህም በኋላ ፈጥኖ ሄደና በአላውያን ነገሥታት ፊት ቆሞ እኔ ክርስቲያን ወገን ነኝ፣ በጌታችን በኢየሱስ ክርስቶስ አምናለሁ ሲል አሰምቶ ተናገረ። ነገሥታቱም እንደየችሎታው ልዩ ልዩ ሥቃይ እያዘጋጁለት እስከ 7 ዓመት ድረስ በልዩ ልዩ ሥቃይ ሲያሰቃዩት ኖሩ። ከእነርሱም አንዱስ እንኳን ሐሳቡን ሊያስለውጠው አልቻለም። 7 ዓመት በሙሉ ሁሉን እያንዳንዱ የሥቃይ ሕግ ያወጣለት ነበር። እነርሱ ሊያሸንፉት ከእውነተኛ ሃይማኖቱን ሐሳቡን ሊያስለውጡት ይፈልጉ ነበር፣ ግን አልቻሉም። በእግዚአብሔር ላይ ያለው ፍቅሩም አልቀነሰም። ሰይጣን ዓይነ ልቡናቸውን አሳውሮታልና የእግዚአብሔርን ክብር እንዳያዩ። የተሳሳታችሁ ነገሥታት ሆይ ይህንን ስህተታችሁን አርቁ። የክህደትን ስም አትጡ። ሰማይን ምድርን ያልፈጠሩትንም አማልክት ናቸው አትበሉ። እነሱ ከምድር ገጽ ፈጽሞ ይጠፋሉ። የሚሰግድላቸውም የሚያምንባቸውም ይጠፋል። አመፀኞች ነገሥታት ሆይ የእናንተ መገረም እኔን አያስፈራኝም። እኛስ በእውነት ለዘላለም በመንግሥት በኃይል በፈቃድ አንድ ለሚሆን ለአንዱ አምላክ ለአብ ለወልድ ለመንፈስ ቅዱስ እንሰግዳለን ብሎ አሰምቶ ተናገረ። ስለ ጴጥሮስ ወጳውሊ ሰማይ ተጀ
ኢየሱስ ማይምር ከመታደለ ለምን